ታላቅ ዓለም አቀፍ ሕዝባዊ የዝም ኮንፈረንስ ለሁሉም ኢትዮጵያውያን። የብሔሮች አጋርነት በኢትዮጵያ በፌዴራሊዝምና የራስን ዕድል በራስ የመወሰን መብት በዘመናዊ ኢትዮጵያ ታሪክ ዙሪያ ለመወያየት ዓለም አቀፍ ኮንፈረንስ አዘጋጅቷል። በዋሽንግተን ዲሲ የጊዜ አቆጣጠር ቅዳሜ የካቲት 11 ቀን 2023 የድርጅቱ ፕሬዚዳንት ፕሮፌሰር ጸጋ አራርሳን ጨምሮ ሌሎች ምሁራን በተገኙበት በኢትዮጵያ ዘመናዊ ታሪክ ውስጥ ፌዴራሊዝምንና የራስን ዕድል በራስ የመወሰን መብት አስመልክቶ በሚደረገው ዓለም አቀፍና ታሪካዊ ኮንፈረንስ እንዲሳተፉ ተጋብዘዋል ሲል የብሔሮች አጋርነት በኢትዮጵያ ጥሪውን ያስተላልፋል። በዋሽንግተን ዲሲ ሰዓት አቆጣጠር ከአንድ ሰዓት ፒኤም ጀምሮ በዶክተር መቤት ደርጀውና በዶክተር ዝናቡ ጋሪ በሚመራው በዚህ ዓለም አቀፍ ኮንፈረንስ የራስን ዕድል በራስ የመወሰን መብት በዘመናዊ የኢትዮጵያ ታሪክ፣ ፌዴራሊዝምና የፓርቲዎች ሚና በፌዴራል ስርዓት፣ በፌዴራል ስርዓት ውስጥ የክልሎች ስልጣን እንዲሁም የክልሎችና የፌዴራል መንግስት ግንኙነት በሚሉት ርዕሰ ጉዳዮች ዙሪያ በተጋባዥ ምሁራን ሙያዊ ማብራሪያ ይሰጥባቸዋል። በዚህ ዓለም አቀፍ ህዝባዊ ኮንፈረንስ ከድርጅቱ ፕሬዚዳንት ፕሮፌሰር ጸጋይ አራርሳ በተጨማሪ ፕሮፌሰር ጆን ኪንካይድና ፕሮፌሰር ሮበርት ኤፍ ዊሊያምስ ከላይ በተዘረዘሩት ርዕሰ ጉዳዮች ዙሪያ ለታዳሚዎች ገለጻ ያደርጋሉ። የሚከተለውን ማስፈንጠሪያ በመጫን የስብሰባው ተሳታፊ መሆን ይችላሉ። የኢትዮጵያ ብሔሮች አጋርነት ቻችን እንደምን ቆያችሁ? ይህ የጃኖ ኮማንድ ሚዲያ የዘገባ ሰዓታችን ነው። በመጀመሪያም አርዕስተ ዜና። የአማራ መንግስት በቅማንት ኮሚቴ አመራሮችና አባላት ላይ የሚያደርገውን ውንጀላ ጠናክሮ መቀጠሉ ታወቀ። ነባሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ በትግራይ ክልል ለሚገኙ የየሀገር ስብከት ሊቃነ ጳጳሳት ደብዳቤ ጻፈ። የሲዳማ ፌዴራሊስት ፓርቲ በክልሉ እየተፈጸሙ ያሉ ብልሹ አሰራሮችን አወገዘ። የኤርትራ ፕሬዝዳንት በኢትዮጵያ ስላለው ሰራዊታቸው የተጠየቁትን ጥያቄ ገሸሽ ማድረጋቸው ተሰማ። ወደ ዝርዝር ዜናዎቹ አልፋለሁ፣ አብራችን ቆዩ። የአማራ መንግስት በቅማንት ኮሚቴ አመራሮችና አባላት ላይ የሚያደርገውን ውንጀላ ጠናክሮ መቀጠሉ ታወቀ። የቅማንትን ህዝብ ህገ መንግስታዊ የመብት ጥያቄ ኮሚቴን በማፈንና የኮሚቴ አመራሮችን በማሰር አዳፍኝ አስቀራለሁ በሚል የጀመረውን ኮሚቴን በሐሰት የመወንጀል ተግባር አጠናክሮ መቀጠሉን የቅማንት መብት ተሟጋቾች ተናግረዋል። የቅማንት ህዝብ ያነሳውን ህዝባዊ ጥያቄ ኮሚቴውን በማጥፋት አጠፋለሁ ብሎ የሚያምነው የአማራ ጽንፈኛ መንግስት ከሰኔ 6 ቀን 2007 ዓ.ም ጀምሮ ኮሚቴውን እያሳደደ የሚገድለውን ሲገድል የሚያስረውን ሲያሳድድ ኖሯል የሚሉት የቅማንት መብት ተሟጋቾች ባለፈው ታህሳስ 8 ቀን 2015 ዓ.ም በጫካ ተደብቆ እየተሳደደ የነበረውን ኮሚቴ በሽምግልናና በድርድር ሰበብ አታሎ ሰራቫ ካምባስ ገብቶ ለሁለት ወራት ያክል በእገታ ካቆየው በኋላ በየእስር ቤቱ በታትኖ በማሰር የሐሰት ክስ መመስረቱን ገልጿል። ባለፈው ጥር 22 ቀን 2015 ዓ.ም በሰራቫ ካምፕ ታግተው ከነበሩት 134 የኮሚቴና የቅዴፓ አባላትና አመራሮች መካከል 25ቱን በጎንደር ወህኒ ቤት፣ 59ኙን ባይከል ወህኒ ቤትና የተቀሩትን 50 ታጋቾች ደግሞ በላይ አርማጭሆና በመተማ ወረዳ ፖሊስ ጣቢያዎች በታትኖ አስሯቸው ነበር የሚሉት የመረጃ ምንጮቻችን በየወረዳው ያሰሯቸውን ቀስ በቀስ ወደ ጎንደር ወህኒ ቤት እያጋዟቸው ነው ብለዋል። በዚህ መንገድ እገታውን አጠናክሮ የቀጠለው የአማራ መንግስት ዛሬ የካቲት 2 ቀን 2015 ዓ.ም በትግል ድንጋይ ፖሊስ ጣቢያ ታግተው ከነበሩት መካከል 5ቱን በ2013 ዓ.ም በላይ አርማጮ ወረዳ በጋምዬ ቀበሌ ላይ ግጭት አስነስታቸዋል የሚል ክስ መስርቶ ወደ ጎንደር ወህኒ ቤት ማዛወሩ ተሰምቷል። የቅማንት ህዝብ ጥያቄ በህዝቡ ልብ ውስጥ ያለ እንጂ በኮሚቴ አባላት ኪስ ውስጥ ያለ ጥያቄ አይደለም የሚሉት የነጻነት ታጋዮች የቅማንትን ህዝባዊ ጥያቄ ኮሚቴውን ወይንም የቅማንት ዲሞክራሲያዊ ፓርቲ አባላትን በማሰር ማስቆም አይቻልም ብለዋል። የቅማንት ህዝብ የነጻነት ታጋዮች ይህን የአማራ ክልል ጽንፈኞችን ሴራ ቀድመው በመረዳት
የቅማንትን ህዝብ የመብት ጥያቄ በሰላማዊ መንገድ ታግሎ ማስመለስ እንደማይቻል በመረዳታቸው በረሃ ወርደው የቅማንት ነጻነት ሰራዊት ቀነሰን መስርተው በነፍጥ መፋለም መጀመራቸውን ዘ ኮንቲኔንት የተሰኘው ሚዲያ ሰሞኑን ይዞት በወጣው ዘገባው መግለጹ አይዘነጋም። የአማራ መንግስት በቅማንት ህዝብ ላይ ዛሬም ድረስ እያደረገ ያለውን ግፍና በደል የተረዱ ወጣቶች ወደ ቅማንት ነጻነት ሰራዊት በገፍ እየተቀላቀሉ መሆናቸውን የሰራዊቱ ቃል አቀባይ ለጃኖ ቅማንት ሚዲያ ገልጿል። ምሬትና ጭቆና ትግልንና ታጋይን ይወልዳል። በተደራጀ ትግል በሚደረግ ተገቢ መስዋዕትነት ነጻነት እውን ይሆናል የሚለው የቅማንት ነጻነት ሰራዊት ቅነሰ ወደ ሰራዊቱ የሚተሙ ወጣቶችን በተገቢው ወታደራዊ ዲሲፕሊንና ሙያዊ ብቃት ለማሰልጠን ሰፊ ዝግጅት ማድረጉን አሳውቋል። ነባሩ የኢትዮጵያ ኦርቶዶክስ ተዋህዶ ቅዱስ ሲኖዶስ በትግራይ ክልል ለሚገኙ የየሀገር ስብከት ሊቃነ ጳጳሳት ደብዳቤ ጻፈ። በትግራይ ህዝበ ክርስቲያን ካህናትና አድባራት ወገዳማት ላይ የደረሰውን ጥፋት ትክክል ነው፣ መቀጠል አለበት በማለት በፕሮፓጋንዳና በገንዘብ ጭምር ጭፍጨፋውን ሲያግዝ የነበረው ነባሩ የኢትዮጵያ ኦርቶዶክስ ተዋህዶ ሲኖዶስ በትግራይ ክልል ለሚገኙ የየሀገረ ስብከቱ ሊቃነ ጳጳሳት የተቋረጠው ግንኙነታችን እንዲቀጥል የሚል የጥሪ ደብዳቤ በትላንትናው ዕለት ጽፏል። በበርካታ ትግራውያን ዘንድ ጽኑ ተቃውሞ የገጠመው የሲኖዶሱ ደብዳቤ ቃል በቃል በትግራይ ለደረሰው ጭፍጨፋ የነበረውን ድጋፍና ጦር አዝማችነት ጠቅሶ ይቅርታ አልጠየቀም። የቤተ ክርስቲያኗ የበላይ ጠባቂ ነው ተብሎ የሚታመነው ቅዱስ ሲኖዶስ በወቅቱ ስለ ትግራዩ ጭፍጨፋ የተናገሩትን ቅዱስ ፓትርያርኩን እንዳልነቀፈ ሁሉ በዛሬው ደብዳቤው በተፈጠረው ችግር ቤተ ክርስቲያናችን ብታዝንም በጊዜው በተፈጠረው የፖለቲካ ሴራ ምክንያት የተሰማንን ሐዘን መግለጽ እና ድርጊቱን ማውገዝ ባለመቻላችን ምክንያት በሲኖዶሱ ላይ ያላችሁ ቅሬታ ተገቢ መሆኑን እናምናለን የሚለው የሲኖዶሱ ደብዳቤ ከመንፈሳዊነት ይልቅ ራስን ወደ መከላከል ፖለቲካ ያመዘነ ሐሳብ አስተላልፏል ሲሉ ዜጎች ይናገራሉ። በቅርቡ በመካከሉ የተፈጠረውን መከፋፈል ተከትሎ ለበርካታ ዓመታት በደረሰበት ጭፍጨፋ ለሚማቀቀው የትግራይ ህዝበ ክርስቲያን ጅብ ካለፈ ውሻ ጮኸ አይነት ደብዳቤ ጻፈው ሲኖዶሱ ለሁሉም ነገር ተገናኝተን እንወያይ ሲል በደብዳቤው ጠይቋል። የሲኖዶስን ደብዳቤ የእናቴ መቀነት አደናቀፈኝ አይነት ሐሳብ ይበዛበታል ሲሉ የሚተቹት የትግራይ ክልል ክርስቲያኖች በመንፈስ ቅዱስ እመራለሁ የሚለው ሲኖዶስ ፖለቲከኞች ናቸው ያነጣጠሉን ብሎ ደብዳቤ መጻፉ እጅግ በጣም አሳፋሪ ንግግር ነው ብለውታል። ሲኖዶሱ በራሱ ፖለቲከኛና ዘረኛ ስለሆነ እንጂ በመንፈስ ቅዱስ ቢመራማ ኖሮ ከመጀመሪያው እስከ መጨረሻው ከሚጨፈጨፈው የትግራይ ክርስቲያን ጎን ቆሞ መስዋዕትነት ይከፍል ነበር ሲሉ አክለውም ገልጸዋል። መንግስት ከትግራይ ክልል ጋር የፈጠረውን የሰላም ስምምነት ተጠቅመን በጦርነት ጊዜ ተቋርጦ የነበረውን ግንኙነታችን እንደገና እንቀጥል በሚል ለሚጠይቀው የሲኖዶሱ ደብዳቤ የትግራይ ቤተ ክህነት እስካሁን ድረስ የሰጠው ምንም አይነት መልስ አለመኖሩ ታውቋል። በርካታ የሲኖዶስ አባል ሊቃነ ጳጳሳትን ዋይት ሀውስ ድረስ ልኮ የትግራይ ጦርነት መቀጠል ስላለበት የአሜሪካ መንግስት እንዴት ኢትዮጵያን ብትንቅ ነው መንግስታችን ከአሸባሪው የትግራይ ህዝብ ጋር ተደራደር የሚለው በማለት አገር እያዝልኝ ሲል የነበረው ሲኖዶስ ይህን ደብዳቤ ወደ ትግራይ መላክ የተገደደው አሁን በውስጡ በተፈጠረው መከፋፈልና ቀውስ ምክንያት ነው ሲሉ ዜጎች ይተቻሉ። የሲዳማ ፌዴራሊስት ፓርቲ በክልሉ እየተፈጸሙ ያሉ ብልሹ አሰራሮችን አወገዘ። የሲዳማ ፌዴራሊስት ፓርቲ ሲፌፓ ዛሬ የካቲት 2 ቀን 2015 ዓ.ም ባወጣው መግለጫ የክልሉ መንግስት በሚመራው ህዝብ ላይ ፈጽሟቸዋል ያላቸውን ብልሹ አሰራሮች ለይቶ አውግዟል። የሲዳማ ህዝብ ከሶስት ዓመታት በፊት ትልቅ መስዋዕትነት ከፍሎ መብቱን ማስከበሩን የገለጸው ፓርቲው በመግለጫው ከቅርብ ጊዜ ወዲህ እውቀትን፣ ክህሎትንና ስነ ምግባርን መሰረት ያላደረጉ መንግስታዊ መዋቅሮች እየተሰሩና የህዝብን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ዲሞክራሲያዊ ጥያቄዎችን ከመመለስ ይልቅ በውሸት የተደራጀ የልማት ሪፖርት ማቅረብ፣ ጎጠኝነትንና ቡድንተኝነትን ማስፋፋት፣ ከፍተኛ የሆኑ አድላዊ አሰራሮችና የህዝቡን ባህልና ቋንቋ ለማሳደግ ትኩረት አለመስጠት የመሳሰሉ ብልሹ አሰራሮች የክልሉ ባለስልጣናት መገለጫዎች ሆነዋል ሲል ተችቷል። የክልሉ መንግስት የታገለለትን የህዝብ ጥያቄ ወደ ጎን በመተው ሲዳማን በሚያዋርድና በሚያሳፍር መልኩ ህዝብ ማስፈራራትና የግል ጥቅም ማሳደድ ላይ ተጠምዷል ያለው የሲዳማ ፌዴራሊስት ፓርቲ ከጥር 23 ቀን 2015 ዓ.ም ጀምሮ አባላቱ እየታሰሩበትና ቅርንጫፍ ጽህፈት ቤቶቹ እየተዘጉበት
እንዲሁም ታፔላዎቹ እየተነቃቀሉበት መሆኑን ገልጿል። በክልሉ መንግስት እየተፈጸሙ ያሉ ህገ መንግስታዊ ጥሰቶችን እቃወማለሁ ሲል ባለ አምስት ነጥብ የአቋም መግለጫ ያወጣው ፓርቲው መንግስት በየመድረኩና በየሚዲያው የሲዳማን ክብርና ሉዓላዊነት የማይመጥን የህዝቡን እሴትና ኢትዮጵያዊ ጨዋነት በተጻረረ መልኩ የሚያደርጋቸውን ስድቦችና ዛቻዎችን እንዲያቆም ጠይቋል። ሙስናን ለመዋጋት በሚል በቅርቡ በክልሉ የተቋቋመው ኮሚሽን አባቱ ዳኛ ልጁ ቀማኛ ከሚለው ተረት ጋር ይመሳሰላል ያለው የሲዳማ ፌዴራሊስት ፓርቲ በክልሉ ህገ መንግስታዊ የመደራጀት መብትን ለማስተጓጎልና ለማስቆም የሚደረገው መንግስታዊ ሴራ በአስቸኳይ መቆም እንዳለበት አሳስቧል። ፓርቲው አክሎም በክልሉ ከፍተኛ የስራ አጥ ቁጥር መኖሩን ገልጾ ለዚህም ትልቁ ምክንያት በመንግስት ተቋማት የተስፋፋው ብልሹ አሰራር ነው ሲል ተቃውሟል። አመራሩ ከጥቂት ባለሀብቶች ጋር በመመሳጠር በልማት ስም የመሬት ወረራና የገንዘብ ዝርፊያ ላይ ተጠምዷል ሲል የተቃወመው የሲዳማ ፌዴራሊስት ፓርቲ ሲፌፓ መንግስት ከሰራተኞቹ ፈቃድ ውጭ በሆነ መንገድ የተለያዩ ምክንያቶችን እየፈጠረ ከደሞዛቸው እየቆረጠ ያለው ገንዘብ ከፍተኛ ማህበራዊ ቀውስ እያስከተለ በመሆኑ በህገወጥ መንገድ በየጊዜው ሲቆረጥ የነበረው ገንዘብ ተሰልቶ ለሰራተኞቹ በአስቸኳይ ይመለስ ሲል ጠይቋል። የኤርትራ ፕሬዝዳንት በኢትዮጵያ ስላለው ሰራዊታቸው የተጠየቁትን ጥያቄ ገሸሽ ማድረጋቸው ተሰማ። የኤርትራ ፕሬዝዳንት ዛሬ ከጋዜጠኞች የኤርትራ ሰራዊት በኢትዮጵያ ግዛት መኖሩን አስመልክቶ የቀረበላቸውን ጥያቄ ወደ ጎን ገሸሽ አድርገው ለማለፍ መጣራቸው ተሰምቷል። በኬንያ ናይሮቢ ጉብኝት እያደረጉ ባሉበት ወቅት የተለያዩ ዓለም አቀፍ ሚዲያዎች ስለ ሰራዊታቸው ከኢትዮጵያ መውጣትና አለመውጣት ያነሱላቸውን ጥያቄ እናንተ ስለ መውጣትና ለመውጣት ታወራላችሁ፣ እኛ በበኩላችን ይህንን ጥያቄ መሰረት የለሽ ነው ብለነዋል ሲሉ መልሷል። ኢሳያስ አፈወርቂ አክለውም ወደ አልሆነ መረዳት እንድንመጣ አትገፋፉን፣ ስለ ኤርትራ ሰራዊት ከዛ ሆነ አልሆነ ወጣ አልወጣ ለምንድን የምንጨነቀው በማለት የቀረበላቸውን ጥያቄ በትክክል ሳይመልሱት መቅረታቸውን በርካታ ሚዲያዎች ዘግበዋል። አያሌ ዓለም አቀፍ ሚዲያዎችና የሰብአዊ መብት ድርጅቶች የኤርትራ ሰራዊት ከኢትዮጵያ መንግስት ጎን ተሰልፈው በመዋጋቱ በትግራይ ክልል ከባድ የሰብአዊ መብት ጥሰቶች መፈጸማቸውን አጋልጠዋል። ኤርትራን ከ30 ዓመት በላይ በአምባገነንነት እየመሯት የሚገኙት የ77 ዓመቱ አዛውንት አቶ ኢሳያስ አፈወርቂ የሰላም ስምምነቱን በተመለከተ ለቀረበላቸው ጥያቄ ኤርትራን እንደ ችግር ፈጣሪ አድርጋችሁ አትውሰዱ፣ የሰላም ስምምነቱ መፈጸም አለመፈጸም የኢትዮጵያ ጉዳይ ነው፣ እኔን አይመለከተኝም ሲሉ መልስ ሰጥተዋል። የኤርትራ ሰራዊት በሙሉ አቅሙ የተሳተፈበት የትግራዩ የሁለት ዓመታት ጦርነት ከደረሱት የንብረት ውድመቶችና የተለያዩ የሰብአዊ መብት ጥሰቶች በተጨማሪ ከግማሽ ሚሊዮን በላይ ንጹሐን ትግራውያንን ለህልፈተ ሕይወት መዳረጉ ይነገራል። የኢሳያስ መንግስት የትግራይን ህወሓት ሳላጠፋው ለምን የሰላም ስምምነት ተፈረመ በሚል በኢትዮጵያ መንግስት ላይ አኩርፏል የሚሉ ወገኖች ከአማራ ክልል ጽንፈኛ ባለስልጣናትና ታጣቂዎቻቸው ጋር በመሆን ሴራ እያሴሩ መሆናቸው ይነገራል። አንዳንድ የመረጃ ምንጮች እንደሚያመላክቱት ከሆነ የኤርትራ መንግስት ከበስተጀርባ የአማራ ፖለቲከኞች ከሚዘውሩት ነባሩ ሲኖዶስ ጎን ተሰልፎ ሀገር ለማመስ እየሰራ መሆኑ ተነግሯል። ውድ ጃና ቁማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ። ታላቅ ዓለም አቀፍ ህዝባዊ የዞን ኮንፈረንስ ለሁሉም ኢትዮጵያውያን። የብሔሮች አጋርነት በኢትዮጵያ በፌዴራሊዝምና የራስን ዕድል በራስ የመወሰን መብት በዘመናዊ ኢትዮጵያ ታሪክ ዙሪያ ለመወያየት ዓለም አቀፍ ኮንፈረንስ አዘጋጅቷል። በዋሽንግተን ዲሲ የጊዜ አቆጣጠር ቅዳሜ የካቲት 11 ቀን 2023 የድርጅቱ ፕሬዝዳንት ፕሮፌሰር ጸጋዬ አራርሳን ጨምሮ ሌሎች ምሁራን በተገኙበት በኢትዮጵያ ዘመናዊ ታሪክ ውስጥ ፌዴራሊዝምንና የራስን ዕድል በራስ የመወሰን መብት አስመልክቶ በሚደረገው ዓለም አቀፍና ታሪካዊ ኮንፈረንስ እንዲሳተፉ ተጋብዘዋል ሲል የብሔሮች አጋርነት በኢትዮጵያ ጥሪውን ያስተላልፋል።
ይተላለፋል። በዋሽንግተን ዲሲ ሰዓት አቆጣጠር ከአንድ ሰዓት ፒኤም ጀምሮ በዶክተር መቤት ደርጀውና በዶክተር ዝናቡ ጋሪ በሚመራው በዚህ ዓለም አቀፍ ኮንፈረንስ የራስን ዕድል በራስ የመወሰን መብት በዘመናዊ የኢትዮጵያ ታሪክ፣ ፌዴራሊዝምና የፓርቲዎች ሚና በፌዴራል ስርዓት፣ በፌዴራል ስርዓት ውስጥ የክልሎች ስልጣን እንዲሁም የክልሎችና የፌዴራል መንግስት ግንኙነት በሚሉት ርዕሰ ጉዳዮች ዙሪያ በተጋባዥ ምሁራን ሙያዊ ማብራሪያ ይሰጥባቸዋል። በዚህ ዓለም አቀፍ ህዝባዊ ኮንፈረንስ ከድርጅቱ ፕሬዚዳንት ፕሮፌሰር ጸጋይ አራርሳ በተጨማሪ ፕሮፌሰር ጆን ኪንካይድና ፕሮፌሰር ሮበርት ኤፍ ዊሊያምስ ከላይ በተዘረዘሩት ርዕሰ ጉዳይ ዙሪያ ለታዳሚዎች ገለጻ ያደርጋሉ። የሚከተለውን ማስፈንጠሪያ በመጫን የስብሰባው ተሳታፊ መሆን ይችላሉ። የኢትዮጵያ ብሔሮች አጋርነት